ሕያውን ከሞታን መካከር ስለምን ትፈልጋላችሁ? ተነስተዋል እንጂ በዚህ የለም። አሜን። የጌታዬ ደም ዛሬም ትኩስ ነው። ሰብይ ቃል በሉቃስ ምዕራፍ 24 ቁጥር 4 ላይ እንደዚህ ይላል፣ እነርሱም በዚህ ሲያም መነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸው ወደ ምድር አቀርቅረው ሳለ እንዲህ አሏቸው፣ ሕያውን ከሞታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። አሜን። ኢየሱስ አሜን። ሃሌሉያ።